አስራት ግርማ እባላለሁኝ። የስፖርት ፍሬንድስ ኢትዮጵያ ዳይሬክተር ሆኜ አገለግላለሁኝ። በዚህ ግቢ ውስጥ ለረጅም ጊዜ ስፖርት ፍሬንድስ ኢትዮጵያ ከኢትዮጵያ ቃለ ሕይወት ቤተክርስቲያን ጋር አብሮ በመስራት ግቢውንም በመጠቀም ካለፉት 20 ዓመታት ያህል ሲገለገልበት ቆይቷል። የኢትዮጵያ ቃለ ሕይወት ቤተክርስቲያን አንጋፋ የኢትዮጵያ ኢቫንጀሊካል ቤተክርስቲያን እንደመሆኑ መጠን በኢትዮጵያ ውስጥ ያላት ተጽዕኖ እጅግ ከፍተኛ ነው። በሚሊየንስ የሚቆጠሩ አማኞቿ ብቻ ሳይሆኑ ለሀገር፣ ለወገን፣ ለሕዝብ የሚሆን ተደራሽ የሆኑ የልማት ስራዎቿ የሚደነቁ ስራዎች እንዳሏት እናውቃለን። በዚህ በአዲስ ዓመት በ2015 ዓ.ም ደግሞ አዲስ የስራ ዘርፍ ወይም የአገልግሎት ዘርፍ ስለጀመረች በጣም ደስ ብሎናል። ይህንን የቴሌቪዥን ጣቢያ ፕሮግራም ስርጭት ስለጀመረች ተደራሽነቷ እንደሚያሰፋው እምነታችን ከፍ ያለ ነው። ምዕመናን በዚህ አገልግሎትም ብዙ እንደሚጠቀሙ እናምናለን። የማስ ሚዲያ አገልግሎት በዓለም አቀፍ ደረጃ ተጽዕኖ ከፍተኛ እንደሆነ ይታወቃል። የኔጌቲቭ የሆነው ወይም አፍራሽ የሆነው አሉታዊ የሆነው ጎኑ እንዳለ ሆኖ እንደዚህ የመሳሰሉ ደግሞ መልካም ነገር ይዘው የሚመጡ ሚዲያዎች ሲመጡ ደስታችን ወደር አይኖረው። ምክንያቱም ተጽዕኗቸው በዚህ ክፉ በሆነው ዓለም ላይ አሻራቸው ከፍተኛ ስለሆነ እና ያኛውን መጥፎውን ነገር በመልካም መቀየሪያው መንገድ በዚሁ ዘርፍ መስራት ብቻ እንደሆነ እናምናለን። ስለዚህ ይህንን ሚዲያ የማስ ሚዲያ ሁሉም ክርስቲያን ማህበረሰብ እንዲጠቀምበት፣ እንዲያደምጠው፣ እንዲከታተለው፣ እንዲሳተፍበት ምክሬን መስጠት እፈልጋለሁ። ይህንን አዲስ ዓመት ሁላችንም ተረባርበን ልንሰራ የሚገባ ነገር ብዙ ነገር በሀገራችን ላይ አለ። እንደ አማኞች፣ እንደ ክርስቲያኖች የምንሰራቸው ነገሮች አሉ፣ እንደ ዜጋም ደግሞ የምንሰራው አለ። ስለዚህ ይህ ሚዲያ ትልቅ አስተዋጽኦ በዚህ ውስጥ ይኖረዋል ብዬ አምናለሁ። የሁላችንም ተሳትፎ ሊኖርበት ይገባል ብዬም አምናለሁ። መልካሙን እምነታችንን ማስተላለፍ እንዳለ ሆኖ ከዚያ ባለፈ ደግሞ እሴቶቻችንን የተለያዩ እሴቶቻችንን መልካም የሆኑ እሴቶቻችንን ለቀጣዩ ትውልድ የምናስተላልፍበት መንገድም አንዱ ይሄ ሚዲያ ነው። የተሸራረፉ የፈረሱ ያሉ ነገሮቻችን የምንጠገንበትም ይኸው ሶሻል ሚዲያ እና ማህበራዊ ሚዲያዎች ናቸው። ስለዚህ እነዚህ ሚዲያዎች ሁሉ መጠቀም ተገቢ እንደሆነ አምናለሁ። በዚህ አጋጣሚ የስፖርት ፍሬንድስ ኢትዮጵያን እና በራሴ ስም አድማጮችን ሁሉ ተከታታዮችን ሁሉ እንኳን ለአዲሱ ዓመት አደረሳችሁ እያልኩ ይህንን ሚዲያ እንድትጠቀሙበት አደራ ማለት እወዳለሁ። አመሰግናለሁ።